Sheraton. Scoundrels, coyotes. Autobuslara o Edro autobuslara ይሄ ልጅ መኮንን ትምህርት ቤት ነው። እኔ እዚህ ትምህርት ቤት ግማሽ ሴሚስተር ነው የተማርኩት። ነው ግማሽ ሴሚስተር ተምሬ ረብሻ ተመቶ ከዚህ ወጥቼ ምን ይገባው? እዚህ ረብሻ ነበር፣ ኤቭሪዴይ ረብሻ ነበር በእኛ ዘመን። እና ከዚህ ከዚህ ደግሞ በኋላ ከአንድ አመት ተኩል በኋላ ረብሻ መጣ። ከዛ ጊዜ በኋላ ደግሞ ሴንትራል ገባ። ትንሹ መናኸሪያ ነው፣ መናኸሪያ ነው። ትንሹ መናኸሪያ ትልቁ እዛ ጋር ነው። ትንሽና ትልቅ አለው መናኸሪያ። ይህ ትንሹ መናኸሪያ ባዛ፣ ያ ትልቁ መናኸሪያ። ለምንድን ነው ይሄኛው አጭር? ከመቶ ኪሎ ሜትር በላይ አይደሉም እነዚህ ያሉ መኪናዎች። እነዚያ እስከ 500 እስከ 800 ኪሎ ሜትር ድረስ የሚጓዙ መኪናዎች እዛ ስላሉ አጠቃላይ እነዚያ ሀገር አቋራጭ ናቸው። እዚህ እነዚህም በዱንችና ነገር ናቸው ማለት ነው። አውቶቡስ ናቸው ናቸው። ይሄ ወደ ሰባተኛ መረጃ ነው። ይሄ ወደ ሰባተኛ መረጃ ነው። ይሄ መረጃ መሰለኝ የሚጃ ነው። እዚህ ጋር አንድ ድሮ የታወቀ ሻይ ቤት ነበረ። ምንድን ነበረ የሚባለው? ቴሌ ሻይ ቤት ነው መሰለኝ። ቴሌ ነው ቴሌ ቴሌ ሻይ ቤት የሚባል ነበር ድሮ። ድሮ ሰባተኛ መረጃ አሁን ሰባተኛ መረጃን ማየት ነው እንግዲህ ያለባቸው። የመርካቶ ልጅ የሆነ ሰባተኛ መረጃን ማናቅሶ ከስ ብለን ያለብን አብነት ነው። አብነት አካባቢ ይህም እንዲሁ ሲጓዝ ነው ሰው እዚህም ያለው ነው። የሚገርም ነው። በዚህ ቦታ ውስጥ ሲያሳትም $1 ሚሊዮን ከፍሎ ነው። የሚገርም እኮ ነው። ልክ አለ ቦታ ማየት ነው። ጋይ ፔድ $1 ሚሊዮን ፎር ዋት ሲቲ። የሚገርም ነው። ይሄ አብነት ሆቴል ነው። እሱ እንዳለ ነው። የድሮ እንዳለ ነው። ሚኒባስ መቼም እኔ ከአንዱ ወደ አንዱ ሄዱ እንደሆነ አላውቅም እንጂ እንደዚህ ብዛታቸው። ግን አብነት ሆቴል ድሮ እኛ የአቶ ገበየው የሚባሉ ነበሩ በራሪ ኮከብ ስንጫወት ኳስ እዚህ አብነት ሆቴል እንድንበላ ይፈቀድና እዚህ አብነት ሆቴል ነበረ ምን በላው እዚህ ይሄ ወደ ዳርማ ፌደራል ፖሊስ ኮሚሽን ይሄ ድሮም የነበረ ነው። ፈረሰኛ ይባል ነበር። ከጀርባ ፈረሰኛ የሚባል ነበረ። እዚህ ጋር ደግሞ ዋይምሴ ነበረ አለ። አሁን አጥር አልነበረውም። ውስጡ ውጭ ብታይ በድንኳን በምናምን በትንንሽ በምን ራፖር መጽሐፍ ምታይ ድሮ እንደሆን ፊሊፕስ ህንፃ ላይ ሐኪሞች ነበሩ ድሮ። አሁን ኑሮ አላቅም። ቅዱስ ጊዮርጊስ ቢራ ፋብሪካ ነው። ቅዱስ ቢራ እሱም አለ ድሮ ነው። ቅዱስ ጊዮርጊስ ቢራ ፋብሪካ ነው። ይሄ ደግሞ አዲስ ያሰራው ፌዴራል ፖሊስ ነው። ዋና ጽህፈት ቤታቸው ነው። ፌዴራል ፖሊስ ተግባራድን በዚህ በኩል ተግባረ እንዳለ ነው። እንደ እዛ አንድ ጓደኛ ነበረኝ ከሚያስ የሚባል ከዚህ በታች ነበሩ ቤታቸው። ታችን ያስቀጣል ወደዚህ ወደ ስቴዲዮ ነው የሚያስ ወደዛኛው ላይ በሸበሌ በኩል ይሄ ደግሞ ምን ነገሮች ባለስልጣን ቢሮ ነው። Yeah.
Thank you.
ታች ወደ ቪላ ቦስ በኩል ይመስል ወጣ ነው። ከዚህ ጀርባ ደግሞ የመጣሁት በሩ የመንተናንስ የሚያደርጉት የሚደረግበት ብዙ ነገሩ እዚህ ግቢ ውስጥ የዚህን ሆቴል ጥራት ትልቅነት ማማር ታየሰው። በተለይ በብዙ ከ52 ስቴቶች ውስጥ ምናልባት አሜሪካን ሀገር ውስጥ በእንዲህ ያለ ስታንዳርድ የተሰራ ሆቴል ሜቢ 5-6 ስቴት ቢሆን ብቻ ዋሽንግተን፣ ቨርጂኒያ፣ ሜሪላንድ አካባቢ በተለይ የለም ማለት ያስደፍራል። ምንም አይነት ሆቴል የለም በእንደዚህ አይነት ደረጃ ያለ ይመስላል። መጀመሪያ ገባ የሚታየው ቦታ ደግሞ ፕላንት ሰርቶ ሊግራፊስ ተቀምጦ ነው ይመስላል። ደግሞ ሰራተኛ አዲስ ሊያሰራ ያሰበው ነው። የአፍሪካ ሚሊዮን ሆቴል አዲስ ሆቴል አውትሳይድ ተቀምጦ መብላት ይችላል። ይህን ካለው ቆጭ
I'm going to go to the hospital.
Thank you.
ላክ ይችላል ሰራ